فيلمو تنش يوارلج دكولا لما يسات البج أكاوس تهدي اسم لك تنار دكولا ونم لما يسب ميام تشات بوتا درس تتقالج كزام بك استوت ما توالج دكولا وما يرو تهدال نجار جني دك مون نمت الرشا لا يوركال كديك أش بوها لام لجت وود دكولا وهدا عندي موت تجرس وعلج بزان ساعات إيري كتاب على سوقها لوي متال نكون دتهون مي نجارات النادي بدبستي جوالو أنا مراسو لما كلا كلت مكرالج إيري كن بدبد وياش النفاتال يزاري ونم تمرا ميدا كوان ود بيتو سدتشو إيري كم يعني سلتشن نفش لمن دتشن نفش تيك እናም በሚቀጥለው ጊዜ የበለጠ መጠንቀቅ እንዳለባትም ነገራት። አንዳንድ ቋንቋዎችን አሉት አጠቃላይ ዕውቀቶችንም እንድታውቅ አንዳንድ ያስተምራታል። በኋላም ላይ ኤሪክ ስለ ሰማያዊ አሳነባሪዎች ይገልጽላታል። አና ምን አይነት ሙዚቃ እንደሚሰማ ጠየቀችው። እሱም የሙዚቃ ጽንሰ ሐሳብን ለማስረዳት ይሞክራል። ቢሆንም ሃና ግን ሙዚቃን ራሷ ለብቻዋ መስማት እንደምትፈልግ ትነግረዋለች። ከውጭው ዓለም ጋርም ለመጋፈጥ ዝግጁ ነኝ ብላ ነው ታስበው። ኤሪክም አንድ የቆየ መጽሐፍን አውጥቶ ይሰጣታል። እሷም እሱ ላይ ያሉትን ምስሎች ትመለከታለች። ከዚያም እንቅልፍ ይወስዳታል። በጧት ላይ ኤሪክ ሃናን ለማስ ተንጉዞን ይጀምራል በፍጥነት መሮጥና ሽጉጥ መተኮስንና ሌሎች የድብድብ ክህሎቶችንም ያስተምራታል ማታ ላይም በድብቅ ጥቃት ሊሰነዝርባት ይሞክራል ነገር ግን በዚህ ጊዜ ትግሉን እሷ ታሸንፋለች እናም ቀጣዩን ዓለም ለመጋፈጥም ዝግጁ መሆኗን ደግሞ ነገረችው በዛን ማታ ኤሪክ ወደ ውጪ ይወጣል የተቀበረም አንድ ንቃ ቆፍሮ ያወጣዋል በማግስቱ ጧትም ሃናም ተኩላ ከሚመስሉ ሹሾች ጋር ስትጫወት እንመለከታለን በዛ በኩል የሚያልፍም አውሮፕላን ከላይ ትመለከታለች በጣም የተደሰተችም ትመስላለች ለኤሪክም ለመናገር ሮጣ ትሄዳለች ኤሪክም ከመሳሪያው ገም ተቀምጧል እናም ከዚህ ለመሄድ ዝግጁ ከሆነች ቁልፉን እንድትጫነው ይነግራታል በተጨማሪ በውጭኛው ዓለም አገኛለው ብለሽ ምታስቢው ነገር ምንድነው ይላታል አናም ከጫካው ለመውጣት ፍቃደኛ አልሆነችም እዛውም ትቆያለች በማግስቱ ጧት ኤዲክ ያደል ልብሱንና አቀውቹን በሙሉ ሰበሰበ ከመሄዱ በፊትም ሃናን አብራው ማደን እንደምትፈልግ ጠየቃት እሷም አልፈልግም ስትለው ከዛ ተነስተው ይሄዳል አናም ቁልፉን ለመጫን ወደ ቦታው ትመጣለች በዛኑ ሰዓት አንድ አላር በአፓርትመንት ውስጥ ባለች ሴት ጋር ይጮሃል እሷም አላርሙን አትፈታው ቀኗን በደስታ ትጀምራለች ወደ ቤት ስንመለስ ኤሪክ አደን ሰራው ተመለሰ አናም ቁልፉን እንደተጫነች ተረዳ ተቀምጦም ስለሚቀጥለው እንቅስቃሴያቸው ማሰብ ይጀምራል በዛን ሰዓት ኤጀንሲ ውስጥ የሚሰራው አንድ ሰው ለሴትዮዋ ኤሪክን እንዳገኙት ነገራት ሁሉም ተሰባስበውም ስለሱ ያወራሉ ኤሪክም ከኢንተርፖል ጠፍቶ ነበረ ማሪሳ ይህንን ስራ ሰዎቹ እንዳለ እንዲቆጣጠሩት ፈቀደችላቸው ይህ በእንዲህ እንዳለ ሉዊስ እና ሰዎቹ የሃናን ትክክለኛ ቦታን አወቁ ወደ ጫካው ስንመለስ ኤሪክ ልክ እንደነጋዴ ልብሱን ለባብሶ ከዛ ቦታ ይወጣል ትንሽ ቆይቶም ሌሊት ላይ እነዛ ሰዎች ወደ ቦታ ይደርሳሉ ሁለት አሳዳጆችም ወደ ውስጥ ይገባሉ በቀጣይ ሌሎቹም ሲገቡ ሃና ሁለቱን ጠባቂዎች እንደገደለቻቸው ተረዱ ከዚያም ሉዊስ ለማሪሳ ይደውልላታል ኤሪክንም መያዝ እንዳልቻሉ ይናገራል ማሪሳ መያዟት ልጅ ወደ ተቋሙ እንዲያመጧት ነገረቻቸው በጣቢያው ውስጥ ሃና በአንድ ክፍል ውስጥ ተቀምጣለች በአንድ ሰውም ጥያቄዎች ቀርቡላታል ከሷ ጋር ልክ እንደ ጓደኛ መሆን ይፈልጋል እና ምን እንደምትፈልግ ሲጠይቃት ሃና ማሪሳ ማናገር እንደምትፈልግ ተናገረች ማሪሳም ንግግራቸውን በቴሌቪዥን እየተመለከተች ነበረ ለሉዊስ ግን ማሪሳን ብቻዋን መናገር እንደምትፈልግ ነው የምትናገረው ስለዚህ ቃለ ምልልሱ ይቋረጣል ይህ በእንዲህ እንዳለ በጣቢያ ውስጥ የሚገኙት ሳይንቲስቶች የሃናን ደም ይመለከታሉ ባላት ዲኤንኤም ይገረማሉ እየደጋገሙ ምርመራቸውን ያደርጋሉ በዛን ሰዓት ማሪሳም ወደ ጣቢያው ክፍል ገባች ሃናም እንዴት አባቴን አወቅሽው ብላ ትጠይቃታለች እሷ አሜሪካን እንዴት እንዳገኘችው አንዳንድ ታሪኮችን ታጫውታታለች ሃናም በነገረቻት ነገር ስሜታዊ ሆና ማሪሳን እቅፍ ታደርጋታለች ሌላኛው ወኪል ለእሷ ያለው ፍራቻ በጥፍ ጨመረ ወታደሮቹም ሃናን እንዲወስዷት ነገራቸው ሁለት ወታደሮችም ወደ ቃለ መጠይቁ ክፍል ሮጠው ሄዱ ልክ በሩን እንደከፈቱት ግን ሃና እያንዳንዳቸውን አንድ በአንድ ትገላቸው ትሰጣቸዋለች ከዚያም ከክፍሉ ወጣ ወደ መውጫው በር ታመራለች በኮርኒሱም በአየር ማስወጫው በኩል ታመራለች በዛን ሰዓት አንድ ሰው ከመታጠቢያ ቤቱ ይወጣል ሃናንም ያያታል ነገር ግን ሽጉጥ ደቅናበት ወደ ልብስ መልበሻው ክፍል ራሱ እንዲደበቅ ታደርገዋለች ድጋሚም በአየር ማስወጫው በኩል ትገባለች በዚህን ጊዜም በአንድ መውጫ በኩል ወደ ላይ ትወጣለች መውጫውንም ስትከፍተው ጣቢያው ባልታወቀ በረሃ ላይ እንደሚገኝ ተገነዘበች ጭንቅላቷንም ወደ ላይ ስታነሳ የወታደሮች መኪና ሁለት ሆነው ያልፋሉ ራሷንም ከአንደኛው ጋር አያይዛ ከዛ ትሄዳለች ወደ ጥሩ ቦታ ደርሻለሁ ብላም ስታስብ ከመኪናው ትላቀቃለች ወደ ጣቢያው ስንመለስ ማሪሳ አንድ ሚስጥራዊ ሳጥንን ትከፍታለች ፋይሉንም አውጥታ ታቃጥለዋለች ያቃጠለችውም ያ ፋይል አንድ ትውስታን ይዞባት ስለሚመጣ ነው ይህም ትውስታ ኤሪክ የሷ ባል እንደነበረና ሃናም የሷ ልጅ እንደነበረች የሚያሳየን ትውስታ ነው መኪና ተገልብጦ ሁለቱም ይወድቃሉ ኤሪክ ግን ትንሿን ሃናን ይዟት ወደ ጫካ ውስጥ ይገባል ሃናም በረሃ ላይ ስትዞር ሶፊን ተመለከተቻት ሶፊም ለሃና ራሷን ታስተዋውቃታለች ብዙም ሳይቆይ ማይልስ የተባለው ወንድሟም ወደ እሷ ይቀርባል በዛን ሰዓት የሶፊ ወላጆች ሶፊን ይጠሯታል ወደ መኪናው ከመግባቷ በፊትም ሃናም ከነሱ ጋር መሄድ እንደምትፈልግ ትጠይቃታለች ሃናም በእግሬ እራመዳለሁ ስትል ትናገራለች ይህ በእንዲህ እንዳለ ማሪሳ የኤጀንሲው የግል አውሮፕላን ውስጥ ትገኛለች ለሰራተኞቿም ሃናን ሳይሆን ኤሪክን አግኙት ብላ ትናገራለች ወደ በረሃው ስንመለስ ሃና አንዳንድ ሴቶችን በሀይቅ ዳርቻው ጋር ትመለከታቸዋለች ልብስም እያጠቡ ስለነበረ አንዱን ልብስ አንስታ ጉዞዋን ትቀጥላለች አንድ ሽማግሌ ሱቅም ገብታ በማይታወቅ ቋንቋ ታዋራዋለች ሰውየውም እላይ ባለ ፎቅ ላይ ወስዷት እዛ ምሽቷን እንድታሳልፍ ይነግራታል ቢሆንም በክፍል ውስጥ ካሉት የኤሌክትሮኒክ እቃዎች ጋር ገለት ትግባባለች
ልትቀባል ቻለችም ከዚያም ሮጣ ተውጣለች በዛን ሰዓት ሶፊያና ማይልስን ተመለከተቻቸው በቀጣይ ማሪሳ ሳፋሪ የሚባል ባር ቤት ውስጥ ገባለች የባሩንም ዋና እርዳታ ጠየቀችው እሱም የሃናን መገኛ ለማግኘት ተስማማ በሆቴሉ ውስጥ ሃና ከሶፊና ከቤተሰቦቿ ጋር ራት በላለች ሃናም በረሃብ ስትበላ ሶፊ ደግሞ ወሬዋን ልትቀባል አልቻለችም ሃናም የሶፊ ወላጆች ሃና እንዳልበሰለች ሲነጋገሩ ተሰማለች በመጨረሻም ወላጆቿ ሃናን ስለመነሻዋ ጠየቋት በመላሽዋ ግን ይደነቃሉ በቀጣዩ ቀን ሶፊ ከወላጆቿ ጋር ትከራከራለች ሳይውቁትም ሃና በማታ በመኪናቸው ውስጥ ገብታለች አብራቸውም እየሄደች ትገኛለች በሚቀጥለው ትዕይንት ያን ያሳደራትን ሰው እነዛ ሰዎች ይዙታል ካሜራውንም ተመልክተው የሚፈልጉትን ነገር አገኙ ከዚያም ሰውየውን ገለውት ከዚያ ይሰወራሉ በእነ ሶፊ መኪና ውስጥ አሁንም ሃና እንደተደበቀች ነው በዛን ሰዓት ኤሪክም ከውቅያኖስ ውስጥ ይወጣል ነገር ግን ሁለት ፖሊሶች ይዙታል ይባንዲ እንዳለ የማሪሳ ሰላዮች የእነ ሶፊ መኪና እስኪያልፍ ድረስ ይጠብቃሉ ልክ መኪናውም ድልድዩን እንዳለፈ እነሱም ከኋላ መከተል ይጀምራሉ ሃናም ቤተሰቡ ሲጫወቱና ሲያወሩ ውስጥ ሆና ትመለከታቸዋለች በሌላ በኩል ማሪሳና ሉዊስ በውቅያኖሱ ዳርቻ ላይ የተገኙትን የፖሊስ ሪሳዎችን ያነሳሉ ማሪሳም ለሉዊስ ለኢንተርፖል ይህንን መረጃ እንዳይናገር ነገረችው ማታ ላይ ሃና ከተደበቀችበት ቦታ ትወጣለች ወደ መዋኛ ገንዳም ትሄዳለች ለመጠጣትም ነበር ሄደችው ሶፊም ከመዋኛ ገንዳው ትወጣና ስለ ወንዶቹ ማውራት ትጀምራለች አንደኛውም ሃናን ትኩር ብሎ ይመለከታታል በሞተራቸውም ላይ ተቀምጠው ሁለቱም መንዳት ይቀጥላሉ ሃናም በደስታ ሞተሩ ላይ ትጮሃለች ከሞተሩ በኋላ የጊታር ዘፈንን ለመስማት እሳት አንድዶ ይቀመጣሉ ከዚያም ሃናና ልጁ በማይመች ሁኔታ አንድ ላይ ተቀምጠዋል ልጁም ሃናን ለመሳም ይሞክራል ነገር ግን ገፍትራ መሬቱ ላይ ትጥለዋለች ሶፊም ስትመጣ እንድትለቀው ነገረቻት በቀጣይ ሶስት ሰላዮች ወደዛ ቦታ ይመጣሉ አንዱንም ድንኳን ከፍተው ሲገቡት ማይልስ ውስጥ ነበረ ማይልስም ምን ነው ሲላቸው እሱን ተተውት ይሄዳሉ በቀጣይ ሶፊና ሃና ወደ ድንኳናቸው ውስጥ ተመለሱ ሃናም ቆማ የሆነ ነገር እንደተፈጠረ ተገነዘበች ማታ ላይ ማሪሳ አንዲት አሮጊት ቤት ትመጣለች በሌላ ቋንቋም ይነጋገራሉ ማሪሳም ጸጥተኛ ሽጉጥን ታወጣና ሴትዮዋን ትገላታለች ወደ ሆቴሉ ስንመለስ ሶፊ ሃናን ከየት እንደመጣች ጠየቀቻት ሃናም ይህንን መረጃ መናገር አልችልም ትላታለች ሃናም ሶፊን አሁንም ጓደኛ መሆን እንደሚችሉ ጠየቀቻት ሶፊም አዎ ብላ አንድ የእጅ ጌጥን እንደ ጓደኝነት ሰጣታለች በዛን ቀን ጠዋት የሶፊ ወላጆች ሃና የት እንደገባች ጠየቁ ሶፊም ማታ አብራኝ ነበረች ትላለች በዛን ሰዓት ግን ሃና ትመጣለች የማይታወቅ ስጋ ይዛ ነበር የመጣችው ለሁሉም የሚበቃ ቁርስም እንዳገኘች ትናገራለች ይበንዲ እንዳለ ኤሪክ ከአንድ የባስ ማቆሚያ ውስጥ ይወጣል ወደ ውጪም ዞር ዞር ሲል የሆነ ሰው እየተከታተለው እንደሆነ አሰበ በጥንቃቄም ወደ ታች ይወርዳል በዛን ሰዓት የሚከታተሉት ሰዎች እንዳሉ ተገነዘበ አንደኛው ሰላይም ኤሪክን እንዳገኙት ተናገረ ቢሆንም ኤሪክን ሁሉንም ወኪሎች ይገላቸዋል ለማንም እንደሚሰሩ አወቀ በቀጣዩ ትዕይንት ሃና ባየሩ እየተደሰተች ነው የሶፊ እናትም እዛው ከጎኗ ነች ሃናም የሆነ መኪና እነሱን እየተከታተለ መሆኑን ተገነዘበች ማሪሳም የድምጽ ቀረጻ ጥሪን እየሰማች ሳለ ጥርሷን ትቦርሻለች ስልክም ተደውሎላት ታነሳዋለች የደወለላት ኤሪክ ነበረ ማሪሳም ተመልሶ እንዲመጣ ትሞክራለች ነገር ግን ያለችበት እንዳወቀ ተገነዘበች አንደኛው ወኪሏም ይገደላል ልክ እሱ ሳይገባም በመስኮት ውስጥ ዘላ ታመልጣለች በሌላ በኩል አሁን መሽቷል ነገር ግን ያው መኪና አሁንም እነሱን እየተከታተላቸው ይገኛል የሶፊ እናትም ካርታውን ለማየት መኪናውን ታቆመዋለች የሚከታተላቸው መኪናም እዛው ይቆማል ሃናም እስካሁን ድረስ ስለረዳቻት ሶፊን ታመሰግናታለች ከዛም እየሮጠች ታመልጣለች ሰላዮቹም በኮንቴነሮቹ መሃል ያሳዷታል በመጨረሻም ይዘዋታል በሚያሳዝን ሁኔታ ግን ሶፊም ተከትላት ነበረ ሃናም ስትገላቸው በአይኗ ትመለከታለች ፈርታም እየሮጠች ትሄዳለች ሃናም በመጨረሻ አምልጣቸው ባገኘችው ውሃ ውስጥ ትገባለች ወኪሎቹም ሃናን ያጧታል ነገር ግን ሶፊንና ቤተሰቧን ያዙ ወደ ማሪሳም ወሰዷቸው እሷም ሃና የት እንዳለች ለማወቅ አንድ በአንድ ሁሉንም ጠይቃቸዋለች በዛን ሰዓት ሃናም በጀልባ ላይ እንመለከታለን ወደ ኤጀንሲው ጣቢያ ስንመለስ ማሪሳ አሁንም ማይልስን ትጠይቀዋለች እሱም የሃና መዳረሻ የት እንደሆነ ይነግራታል ሃናም አንዳንድ ዛፎች ወደሚገኙበት ወደ አንድ ቦታ ትሄዳለች እዛም በቅድመ ታሪክ የሚገኙ እንስሶች ቅርጻ ቅርጾችም ይገኛሉ አንድ በርን ታንኳኳለች የሆነ ሰውዬ መጥቶ የከፍትላትና በሞቅታ ሰላምታ እንድትገባ ይነግራታል ከኤሪክ የተላከላትን ፖስታም ይሰጣታል ፖስታውም ላይ አድራሻ ይገኛል እንዲሁም አንዳንድ ምግቦችንም ይሰጣታል ማሪሳም ወደዚያው ቦታ ደረሰች ከወኪሎቿም ጋር በሩን ሰብራ ትገባለች ሃናም አልጋው ስር ትደበቃለች ቤት ውስጥም ኤሪክ ወይ ሃና ካሉ በሚል ይፈልጋሉ ማሪሳም አለቃዋ ይደውልላትና እንድትጠነቀቅ ይነግራታል ሃና በቀጣይ ከከተማው አምልጣ ወደ ካፌ ትገባለች በሌላ በኩል ኤሪክ ወደ ጓደኛው ቤት ደረሰ ነገር ግን ወኪሎቹን እዛ ይመለከታል በድብቅም ሃናው እንደምትገኝበት ቤት ገባ እሷም ኤሪክን ተመልክተው አባቷ እንደሆነ ጠየቀችው እሱም እውነቱን ነገራት የተገኘሽው ከቤተ ሙከራ ነው ይላታል ነገር ግን እንደ አባት እንደሚወዳትና እንደሚሆናትም ይነግራታል ሆኖም ግን አፓርትመንቱን ለቃ ለመውጣት ትሞክራለች ኤሪክም ሊያስቆማትም ቢሞክር አልቻለም በዛን ሰዓት ወኪሎቹ ወደ አፓርታማው ደረሱ ሁለቱም ወደ ተቃራኒ አቅጣጫም ይሮጣሉ ወኪሎቹን ከመኪናቸው ወጥተው ኤሪክን ብቻ ይከተሉታል ሃናም እየሮጠች ስታመልጥ ኤሪክ ደግሞ ከነሱ ጋር ይታገላል በቀጣይ ሃና ወደ ኤሪክ ጓደኛ ቤት ትመጣለች ነገር ግን ቤት ውስጥ ማንም የለም ስትፈልገው ግን ከበስተጀርባ የማሪሳን ድምጽ ትሰማለች ሃናም ወዲያውኑ አንዱን ቀስት አነሳለች ሮጣም ስትወጣ ማሪሳ ደግሞ ካለችበት ትከተላታለች ከያዘቻት በኋላ ሃና ማሪሳን ብቻዋን
እንድትዋትና እሷ ምንም ነገር እንደማታደርስባት ተነግራታለች። መሄድም ስትጀምር ማዲሳም ተኩስባታለች። ወዲያውኑ ግን ሃናም ቀስቷን ወረወረችባት። ሃናም ነቅታ ወደ ላይ ስትነሳ ማዲሳ በቦታው ላይ የለችም። እየተከተለቻትም ትሄዳለች። ማዲሳም እየተኮሰች ታመልጣለች። በመጨረሻ ማዲሳ ሃናን ልትከል ስትል ሃና የራሷን ሽጉጥ ቀምታ ትገላታለች። ይህን ይመስል ነበር ቪዲዮ። ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። ቻናሉንም ሰብስክራይብ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ ቻው።